لعمتات يا جلجلاتشو لعمتات يا استمراتشو لو لنتا مكة سوسا من تا كبابي يا استمراتشو كدوسا ناتشو أولو استمريوش ناتشو بسوم اجناو بزور شو بريك زيابر مانكستم يتشمروت نا تشمرو إذا لي لاتشو نيفيسون مرافان كبترا رامستا كبابي جمرو مالتنو ناي باولوس تنكارا بتام تنكارا كمي بارو جبجبجوش مكاكا نيفيسون مالتنو بتام تنكارا مي بارو بتام تنكارا نو بتام يزا أجر بالاغروتشون، أمورتين يا بيتا سواتشين
አሜን። እንደው ምን ብራና ይገኝ? ግዘም አረኝ። ትክክለኛው ፋሚሊ ይሄ ነው። ለዘላለም አብሮ ይቀጥላል። እና ለቅዱሳን ሁሉ ሰላም ናችሁ። አምላክን ሁልጊዜ ኢዩካሪስቶ እንጠቀማለን። ሁልጊዜ ኢዩካሪስቶ ማለት እይ መንገላ እየሄድኩ ካሰብኳት ተመስገን ተመርክክ ትንድስት ተመስገን ያለ ማቋረጥ ነው ማመሰግነዋል። ብዙ የቤሳ አሉናችሁ ብዙ ያልበች አሁን እንደ ቆሮንቶስ አይነት ቸርቶች ለጳውሎስ ባይዘወይ ጭንቅ ነው የሆኑበት አዳማ የማይባል የራሱ አንዳንድ የግል ጉዳዩ ሁሉ አውጥቶ እስኪናገር ኢሞሽናል እስኪያደርጉ ይነካኩታል፣ ይወጋኩታል። ቆሮንቶሶች እነ ገላትያ ስታት ትምህርት ገብቶባቸዋል። ኤፌሶን ምንም የለባቸው በዚ ዝም ብሎ ነው የጻፈው። ዶክ ያለ ልብ መኖር አትችሉ። አሁን ጳውሎስ ምንድን ነው ያለው? በጣም ብዙ ክብር ለማይታይ ይሰጣል። ክብር ለኢየሱስ ይሁን። ድምቅ ብሎ ለማይታይ ብዙ ክብር ሰጣል። ይህን አሁን እኔ ወደ እኛ አላዛምደው፣ እኔን ይጎዳኛል። እኛ እዚህ ጋር ቆመን እኮ በጣም በተሳካ መንገድ የምናገለግለው እኮ የማይታዩ የሚጠሉ ሰዎች እኮ ነው። በቃ ተንበርክከው የሚያመጡ እኮ አሉ፣ የሚያለቅሱ ይህንን አደራጅቶ የሚያስተካክሉ አሉ። ወንበር የሚያዘጋጁ ቢወለውሉ ምን እየተዘጋጀ መዘፈሪያ ነው የመጥቼ እኮ የምቆሙ የዛሬው ስብከት ይደርሰው በስንት መካ ኮንግሪጌሽን ለዛ እኮ ተራ በተራ አርጉድ ያለ እኮ ሁሉም እኩል ይነገራል። እንዲህ ያለው እናንተ ውስጥ አቅም አለ። ስለዚህ ጳውሎስ አይናችሁ እንዲከፈት ነው የምጸልየው አለ። የፓስተሩ አይን አይደለም እንዲከፈት እየጸለየ ያለው፣ የህዝቡ ነው። የጉባኤው አይን ይከፈት፣ የቸርች አይን። ሶስተኛው እና የመጨረሻው ጸሎቱ ደግሞ